አበ ክልል ለምሐራ ከተማ መርሳ ንዝርከቡ ትሕት መነባብሮ ዘለዎም ክፋላት ህብረተሰብ ረዲኤት ክውዕል መጽዩ ዝነበረ ስርናይ ኣምሓደርቶም ብእዋኑ ክህብዎም ብዘይምኽኣሎም ኣበ ከቢድ ጸገም ወዲቖም ከም ዝጸንሑ ነበርቲ እታ ከተማ ገሊፆም ህብረተሰብ ኣግኝቶም መያቅ ጾም በቃ እነዚህ በተለይ ሴታደሮች ማለት የዕለት ምግባቸውን ነው የሚያስቡት። ምንም ነገር የላቸውም ነበር። ቤት ዘግተው በቃ እኔ ራሱ ካለ ዱቄት እንኳን የሰጧቸው ነበር። ግን እግዚአብሔር ደረሰላቸው። እነሱ ራሱ በደስታ ነው የተቀበሉት። እና ያን በማድረጋቸው በጣም ደስ ያለው ለህዝቡ መከፋፈሉ ለሌባ ሳይዳረግ ሌባ ራሱ ሊወስደው እኮ ብዙ ጊዜ ሞክረዋል። ግን ያው መምሬ ከላይ ምናምን እንደዚህ እናንተ በማነጋገር ተጠብቆ ለህብረተሰቡ መድረሱ ደስ ይላል። ከዚህ ግን እንደ 15 ዓመት ነው እስካሁን እግጄን ማድረው እርዳታ ነገር እኔ አይቻልም። ብቻ ወሬ ተሰጠ ገጠሩ ሲባል ምንሰው። ግን አሁን እናንተ አመጣችሁ ተመስገን ጌታዬ። መቼ ነው ሁሉ መሰለ ቢዘርፉ ነበር ወጣቶች መጥተውና እዚያ ይችላል ላይ ነገርናቸው ከለከሉ። ወዲያውኑ በስርዓት ነው የሚሰጠው ወዮ ለሃላችሁ በስርዓት አከፋፋችሁ ሰጣችሁን እናመሰግናለን። እናንተ ከገባችሁ ጀምሮ አግኝተን ማናቀውን አገኘን። እንኳን ስንዴ እንደዚህ ማገኘት እንግዲህ ነው አይባልም። ምንም ነገር የለም። ጭንቀት ነው የምንሞት ነበር። እናንተ ከመጣችሁ ግን እግዚአብሔር ይመስገን። እዚ መኽዘን ሙሉእ እኽሊ ኣብ ምምሕዳር ወረዳ ሃብኒ ከተማ መርሳን ዝርከቡ ኣብ ትሑት መነባብሮ ዝርከቡን ጉድኣት ኣካልን ብመልክዕ ረድኤት ክወሃብ ዝመፀ ስርናይ ምንባሩ ዝገለፁ እቶም ነበርቲ ይኹን ዳኣ እምበር እቶም ነበርቲ የመሓድርዎም ንዝነበሩ ኣካላት ተደጋጋሚ ጥራዕ እኳ እንተቕረቡ ኣቓልቦ ክህብዎም ከም ዘይከኣሉ እዮም ንሰራዊት ትግራይ ዘረድኡ። ኣመሓደርቶም ንህዝቢ ቁንጣር ሓልዩትን ሓላፍነትን ዘየብሎም ብምዃኖም ሰራዊት ትግራይ ግና ፀገምም ተረድኡ ብዘይወዓል ሕደር እዚ ዕድል ምሃቡ መግለፂ ህዝባውነቱን ሰብኣዊ ሓልዩቱን ኢሎም ይህነስ እንዳሁን በዛ መጣ በዚ መጣ መቷል ተቀምጧል። ግን ነቀስ እየበላሁ እየተደፋን ያለ በሬ ያለው በሬ ያለው ሳውዲ አረቢያ ያለው ድረስ አይሰጥም እየተባለ ሽፍታ ጅብ ነው ሲበላ እንከረመው እናቀለ ሁላችን ነው። ስለዚህ የቀበሌ አመራር ያላችሁ እስካሁን እዚህ ስራ ገብታችሁ ጣልቃ እንዳሰጡብን እራሳችንን ሰው እንመርጣለን። እናንተ ደረሳችሁልና እናንተ ተከላከላችሁ ተመዘጋግበን እንዲሰጥ በተባለው መሰረት ተመዘጋግቦ ኮሚቴም ተመርጦ በሚገባ አስቀድመን ባልቴትና ዲካሞችን ከሰጠን በኋላ ሁሉም ሰው ከገጠር ሳይቀር የመጣ ሁሉ አግኝቶ መስጠት ያለበት ነው የተሰጠው። አንድ አግኝቶ ያቅም ሁለት ጦም ያደረ ነው ሶስት አዛውንትም እንደገና ዲሆች ናቸው በስርዓት ነው የተቀበሉ። በስርዓት ደስ የሚል ነገር ነው። ከመከላከያ ይልቅ ከእናንተ ጋር ፍቅር አይቻልም። እውነት እኔ ያሏሽ መከላከያ አንድ ቀን ተነጋግረ ለናቅ ነበሩ። እናንተ ጋር ግን በቸገራችሁ እቃ በማዋዝ ውሃ በምትን በማለት የሚፈልጉትን ነገር በመስጠት በቃ ከዛ ስምንት ቀን ሲኖሩ በጣም ተስማምተን ይሆነ ይወራ ወሬና የትግራይ ታጋይ እንደገባ እኛን ከማረጋጋት በስተቀር ምንም የሆነ ነገር አላየም። ምንም አላየም። ሰላም ነው። ተዘግቶ ሄደውን ቤት በክብር ተቀምጧል። የሆነ ነገር ምንም የለም። ያየሁትም የለኝም። እንደውም ሰላም እንቅልፍ የተኛ ነው። ፊት ግን ሲወራ የቆየ ወሬ ምንድን ነው ይባል ሴት ይደፍራሉ፣ መርፌ ወግተው ወደ እነሱ አስገባሉ። ወጣቱ
ቃሽ ከመሉ ወስ በሉ ስጠይቃት ምንም ንጻናቸው ልጆቹ ያሉት ተጣኖች ናቸው እንዴውም እኛ سنፈራ አስገድደው እንዴት ዋላችሁ እንዴት አደራችሁ ነው ምንም እንዲያሽሽ ቤት እንደልቅ ብለኛ ልብስ ቅርምቅም አሁን እኔ በጎን አንድ ጓደኛዬ ብቻ ቀርፈልለ ተክላናል ሄዱ አትይጂ ምንም አይሉ ስራው ትግራይ ድማ ህቶን ስምዒትን እቶም ነበርቲ በመርዳ ባዕሎም በዝመረጽዎን ዘአመኑልን አካላት ናበ ዝምልከቶ ከከፋፈሉ መውሳኑ ንጹር ህዝባው ባህሪዩን አበ ህዝብ ትግራይ ክበጽህ ዘይደሉ ነገር አበ ካልኦት ህዝብታት ክትግበር ከም ዘይደልን አዛዚ ክፍለ ሰራዊት አልዋሃ ተገደላይ ካህሳይ ተስፋይ አብሪሆም እንግዲህ እናንተ ንብረት አንጠብቅም ባለቤት ይምጣ ቤቱ ይክፈት ስራውን ይቀጥል ሌላ ምንለው ነገር የለም ስለስንዴው ለእናንተ ነው የመጣ እኛ ከእናንተ ጎሮሮ ወስደን ከእናንተ የእናንተ ሆድ ዘግተን ለራሳችን ብለን እምንቀሳቀስ ኃይሎች አይደለን ህዝብ ትግራይን ህዝብ አምሓራን ውልቀትም ከተኛታትን ካድረታ ተምሐሩ በዝፈጠርዎ ተደጋጋሚ ጸገም ክቃራሃን ይጽዕራሎም በር ዝመጽዎ ሐበራው ጉዕዞ ማህበራው ረክብን ከም ዘዓዝዝ ተገደላይ ካህሳይ ወስኸም ገሊጾም የላይ አማራሮች ምንም የማይችልበት አማራር የማይችልበት አነጋገር እንችላለን ያሉ እኛና እናንተ አጣሉ ከገበሬ ጥላቻ ያለን ከነጋዴ ጥላቻ ያለንም ከብረተሰብ ጥላቻ ያለንም ከተማሪ ጥላቻ ያለንም ጥላቻችን ከነዚህ ነውራሞች ያብይ ቅጥጫ ጥላቶቻችን ናቸው ሌላ ጥላት የለንም ስለዚህ እናንተም ያወቃችሁ የተዋወቀን የሰው ገንዘብ እንደማንበላ የሰው ንብረት እንደማንወስድ ለምን ሸሻችሁ የሚል ነገር ግን ራሳችሁ አስቡት አሰና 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 እንጂ ወጥል ህዝብ እንጂ ለሰና አሰና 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 ሐቂ ድምጽ ፍቅሪ ድምጽ ሐቂ ድምጽ ሰላም ድምጽ ፍቅሪ ድምጽ ሰላም